ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ የአዲስ ማለዳ ጋዜጣ በዛሬው ዕለት ያወጣው አንድ ጽሁፍ አለ በጋዜጠኛ ያየሰው ሽመልስ ላይ በቅርቡ በተካሄደው በተለይ ወደ መቀሌ ሊሄድ ሲል ከአዲስ አበባ ኤርፖርት ላይ ተወሰኑ ሰዓታት እስር ተፈጽሞበትም ነበር በዛ ጉዳይ ላይ ያጠነጠነ አንድ ጽሁፍ አለ እሱን ይዘንላችሁ የቀረብነው የደህንነት መስሪያ ቤት የስራ ኃላፊዎች እርምጃ ይውሰዱ ይቅርታ ይጠይቁ ነው የሚለው የጽሁፉ ርዕስ በየሳምንቱ ሰኞ ምሽት በትግራይ ቲቪ የሚተላለፈው ኢትዮ ፎረም የተሰኘው ፕሮግራም አዘጋጅና አቅራቢ የሆኑት ያየሰው ሽመልስ አርብ ታህሳስ 24 2012 ዓመተ ምህረት ከቦሌ ዓለም አቀፍ አየር ማረፊያ ወደ መቀሌ ለመጓዝ በመሰናዳት ላይ ሳሉ በጸጥታ ሰራተኞች በቁጥጥር ስር ውለው እንደነበር በማህበራዊ ገጻቸው መግለጻቸው ይታወሳል። ይህ ከመሆኑ በፊትም የደህንነት መስሪያ ቤቱ ባልደረባ በስልክ ደውሎ ወደ ቢሮአቸው እንደጠሯቸው ጠቅሰው በተመሳሳይ በማህበራዊ ገጻቸው ላይ አስፍረውም ነበር። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ወደፊት ከመጣ በኋላ እንብዛም ታይቶ የማይታወቅ እንግዳ የሆነ ድርጊት መሆኑን ተከትሎና የተፈጠሩ ድርጊቶች ተያያዥነት እንዲሁም ከግለሰቡ ሞያ ጋር ያላቸውን ግንኙነት ለማወቅም አዲስ ማለዳ የተወሰኑ ጥረቶችን አድርጋለች። አዲስ ማለዳ በስልክ ያነጋገረቻቸው ያየሰው እንደሚሉት ወደ መቀሌ ለመሄድ ወደ ቦሌ አየር ማረፊያ ካቀኑ በኋላ ወደ አውሮፕላን ለመግባት የሚደረገውን የመጨረሻ ፍተሻ ነጥብ ጋር ሲደርሱ ነበር ተለይተው እንዲቀመጡ ጥያቄ ቀረበላቸው። በአካባቢው የሚገኝ ወንበር ላይ የተወሰነ ከተቀመጡ በኋላ የብሔራዊ መረጃና ደህንነት መስሪያ ቤት ባልደረቦች ከዚህ ውጣ በሚል ከአየር መንገዱ ተርሚናል አጅበው እንዳስወጧቸው ይናገራሉ። ወደ መቀሌ እንዲሄዱ እንዳልተፈለገ ተገልጾ ከተርሚናል ያስወጧቸው የደህንነት ባልደረባ ሁለት የደህንነት ሰዎች እንዲሁም አንድ የደንብ ልብስ የለበሱ የፌደራል ፖሊስ ሆነው እንደተቀበሏቸውና አንድ ወንበር ያለበት ክፍል ውስጥ እንዳስገቧቸው ያየሰው ለአዲስ ማለዳ ተናግሯል። በአጠቃላይ ከ11 ሰዓት ተኩል እስከ 2 ሰዓት ተኩል በአየር ማረፊያው ውስጥ ቆይቻለሁ ይላሉ ያየሰው። ከዚህ ውስጥ የተወሰነውን በዚህ ጠባብ ክፍል ውስጥ አጥሎም የሰሌዳ ቁጥር የሌለው ቶዮታ ራፎር መኪናውስ ማሳለፋቸውን ጠቅሷል። የቺቺንያ ስድቦችን ለረጅም ሰዓታት ስሰደብ ነበር ያሉት ያየሰው ከዚህ ውጪ ግን ምንም አይነት ምርመራም ሆነ ህጋዊ ጥያቄዎች እንዳልቀረቡላቸው ተናግሯል። አንድ መጽሐፍና መድሃኒት ተወስዶባቸው እስካሁንም እንዳልተመለሰላቸውና ስልካቸውም ከሁለት ቀን ቆይታ በኋላ መመለሱን ተናግሯል። በመሻሻል ሂደት ላይ የሚገኘው የብሔራዊ መረጃና ደህንነት ተቋሙን በድጋሚ የሚያቋቁመው አዋጅ በጋዜጠኞችና በፖለቲካ ፓርቲዎች ስለላን እስከማስቀረጥ የሚደርስና መስሪያ ቤቱ ለዘመናት ሲተችበት የነበረውን አፈና ያሻሽላል የሚል ተስፋ የተጣለበት ነበር። አዲሱ አስተዳደር ወደ ስልጣን ከመጣ በኋላም የመረጃ መስሪያ ቤቱ አንድም ሰው በቁጥጥር ስር አውሎ አያውቅም በሚል በተደጋጋሚ በተለያዩ ባለስልጣናት ሲነገር ቆይቷል። ከዛም አልፎ በህዝቡም ዘንድ የደህንነት መስሪያ ቤቱን እንደ ከፍተኛ የሽብርና የጭንቀት ምንጭ አርጎ ማየት የተሻሻለበት ነበር ቢባልም ማጋነን አይሆንም። መስሪያ ቤቱ ዋና ሚናው ለአገር ደህንነት የሚያሰጉ መረጃዎችን ለፖሊስና ለሌሎች ለሚመለከታቸው የመንግስት አካላት አሳልፎ በመስጠት እርምጃ እንዲወስዱ ማድረግ መሆን አለበት። ከዛ ባሻገር ግን ያለ ስልጣን የሰዎችን የመንቀሳቀስ መብት መገደብ መጀመሩ ብዙም ከተባለለት የሰብአዊ መብት አያያዝ አንጻር አስደንጋጭና አሳሳቢ ያደርገዋል። ይህ ድርጊት ደግሞ በጋዜጠኝነት ሞያ ላይ ባሉ ዜጎች ላይ ሲሆን ደግሞ ጉዳቱ ከግለሰብ አልፎ እንደ አገር የቀደመውን የፍርሃትና የጭቆና ስርዓትን በድጋሚ የሚመልስ ይሆናል። በያየሰው ላይ የደረሰው ትንኮሳም ይህንኑ የሚያሳይና ካደር የማይቆረጥ ባቄላ ነው። ጋዜጠኛው በጋዜጠኝነት ስራቸው የሰነ ምግባር ጉድለት ቢገኝባቸው እንኳን በብሮድካስቲንግ ባለስልጣን እርሳቸውም ሆኑ የአየር ሰዓት ሰጥቶ የሚያሰራቸው ተቋም መጠየቅ የሚያስችል የህግ አግባብ አለ። ለአገር ደህንነት አስጊ የሆነ ድርጊት ላይም ተሳትፈዋል ብሎ ያመነ አካል ማስረጃውን አሰባስቦ ለፖሊስ ሲልም ለአቃቤ ህግ በመስጠት ግለሰቡ በህግ አግባብ ተጠይቀው በህግ አግባብ የሚመልሱበት ከግማሽ ምዕት ዓመት በላይ የተገለገልንበት የወንጀል ህግ ስርዓት አለ።
ይህን ሁሉ ወደ ጎን በመተው የግለሰቦችን የመንቀሳቀስ መብት በመገደብ አላስፈላጊ ስድብና ማዋረድ ማድረስ እንዲሁም የግል ንብረቶችን ከህግ ውጪ በሆነ አግባብ መውሰድና መበርበር አዲስ ማለዳ በጽኑ ታወግዛለች። በግንባታ ላይ ያለውን አዲስ የዲሞክራሲ ምህዳር የሚያጠብና የኃይል አማራጭ በጃቸው ላይ ያሉ የመንግስት አካላት የሚጨቁኑት የመገናኛ ብዙሃንን መፍጠር በትውልድ ንቃተ ህሊና በኢኮኖሚ እድገት በፍትህ አሰጣጥ ማህበራዊና ፖለቲካዊ እድገት ላይ ያመጣው መዛባትና ኋላቀርነት ሊደገም የሚገባ አይደለም። የሚዲያ ተቋማትም እንደዚህ አይነት ድርጊቶች ሲፈጸሙ ዝምታን መምረጣቸው በመንግስት መዋቅር ውስጥ ያሉ ግለሰቦች በማናለብኝነት ፈላጅ ቆራጭ እንዲሆኑ እድል የሚሰጥ ከመሆኑ በላይ የራሱን መብት ማስከበር ያልቻለ ዘርፍ ለሌላው እንደ አራተኛ መንግስት ሆኖ ያገለግላል ማለት ዘበት ነው። ከዚህ ቀደም የነበረውና የመንግስት ደጋፊና ተቃዋሚ በሚል በሚዲያ ተቋማት መካከል ተገንብቶ የቆየውን ክፍፍል አሽቀንጥሮ በመጣል በእንዲህ አይነት ወቅቶች በጋራ በመቆም በኢንዱስትሪያችን ላይ የሚቃጡ ጥቃቶችን መመከት አለብን። የጋዜጠኞች የሞያ ማህበራትና የሚዲያ ባለቤቶች መማክርትም በዋናነት የሚዲያዎቹ እስትንፋስ የሆኑት ጋዜጠኞቻቸውን በመጠበቅና መብታቸው ተጥሶ ሲገኝ በይፋ በማውገዝ በጋራ የመቆም ባህልን ማዳበር ይገባናል። አዲስ ማለዳም ይህን ድርጊት የፈጸሙ የደህንነት መስሪያ ቤት ባልደረቦች ለፈጸሙ ድርጊት ሊጠየቁና የሀገር ደህንነት እንዲጠብቁ አመኔታ የተጣለበት መስሪያ ቤቱም እርምጃ ሊወስድባቸው ይገባል ብላ ታምናለች። ከዚህ ባሻገርም የመስሪያ ቤቱ የስራ ኃላፊዎች በይፋ ለተፈጠረው ድርጊት ይቅርታ ጠይቀው ከዚህ በኋላም ከህግ አግባብ ውጪ ዜጎችን የሚያጉላሉ ዴሞክራሲን በአምባገነንነት የሚለውጥ ፍትህን የሚያጓድል እንጂ በህግ የማይገዛ ከሆነ አገር ከመጠበቅ ይልቅ የማጎሳቆል ሚናው ተመልሶ መምጣቱ አይቀሬ ስለሚሆን ሳይቃጠል በቅጠል ሊባል ይገባል።